አንኪ ድሮይድ ወደ ታብሌታችን ወይም ወደ ኮምፒውተራችን ከወረደ በኋላ አሁን እዚህ እንደምታዩት ዩኤስቢ ስቶሬጅ ውስጥ ነው ያለው። አንኪ ድሮይድን ደብል ክሊክ ሳደርገው ይለኛል ዱ ዩ ዋንት ቱ ኢንስቶል ዲስ አፕ፣ ኢንስቶል ብለዋለሁ። ከዛ በኋላ ኢንስቶል ማድረግ ይጀምራል። አንኪ ድሮይድ አሁን ኢንስቶልድ እየሆነ ትንሽ እንጠብቀዋለን። ኢንስቶል አድርጓል። ኦፕን ስንለው አንኪ ድሮይድ እንደዚህ ይከፈታል። ስተዲ ሌስ ሪሜምበር ሞር ይላል። አንኪ ስካርድ ስኬጁለር ሴቭ ታይም ባይ ስትሬንግዘኒንግ ዩር ዌከስት ሜሞሪስ ኤንድ ፕሪዘርቪንግ ዩር ስትሮንገስት ይላል። ሲንክ ፍሮም አንኪ ዌብ እና ጌት ስታርት የሚላለ እናንተ ጌት ስታርት የሚለውን ምርጫን ብቻ የሚጠበቅባችሁ ማለት ነው። እሺ አሁን የአንኪ ድሮይድ አፕሊኬሽን ከፍቻለሁኝ። አሁን የምናደርገው የአንኪ ድሮይድ ፓኬጆች የሰራናቸው የሰባተኛ እና የዘጠነኛ ክፍል የአንኪ ድሮይድ ፓኬጆች አሉ። እነሱን ፓኬጆች ወደ አንኪ ድሮይድ አፕሊኬሽናችን ለማውረድ መጀመሪያ ወደ ሸገር ቱተር ለርኒንግ ወደሚለው የቴሌግራም ቻናላችን ከሄድ በኋላ ከዛ ላይ ዳውንሎድ እናደርግና እነዚያን ፋይሎች የምንፈልገው ስልካችን ላይ ወይም ታብሌታችን ላይ ካስቀመጥን በኋላ በዚህ በላይ በኩል ሶስት ነጥቦች ይታያሉ። እነሱ ሶስት ነጥቦች ነካና ኢምፖርት እንላለን። ምን ኢምፖርት ላድርግላችሁ ሲል የመጀመሪያውን ዴክ ፓኬጅ የሚለውን እነካለን። እዛ ዴክ ፓኬጁን ስነካ የሆነ ፎልደር ላይ ይወስደናል። አሁን ያስቀቅድን ከቴሌግራም ቻናል ላይ ያወረድናቸው አንኪ ፓኬጆች ያሉበትን ቦታ እንፈልጋለን። ለእኔ አሁን ለምሳሌ ኤችፒ ቱልስ የሚለው ፎልደር ውስጥ ወይም ፍላሽ ዲስክ ውስጥ ነው ያሉት። ለአንዳንዶቻቸው ኤስዲ ካርድ ሊሆን ይችላል። አሁን የጠቀምኩት ያለው ጋላክሲ ታብ ሰቨን ኤስ ኤፌስ ነው። የእናንተ ሲሆን ደግሞ ስልክ ሊሆን ይችላል የሚያሳየው፣ ወይም ሌላ ታብሌት ያሳይ ይችላል። ኤችፒ ቱልስ የሚለው ነካለው ለእኔ። ከዛ አንኪ የሚል ፎልደር ውስጥ ነው ያስቀመጥኩት እሱን ነካና ከዛ የምፈልገውን ትምህርት ፓኬጅ እፈልጋለሁ። አሁን ለምሳሌ እዚህ የሲቲዝንሺፕ ሰባተኛ፣ የሲቲ ሰባተኛ፣ ኢኮኖሚክ ዘጠነኛ፣ ጂኦግራፊ ዘጠነኛ፣ የማትስ ሰባተኛ፣ ማትስ ሰባተኛ፣ ማትስ ዘጠነኛ የመሳሰሉ አሉ። ከዚህ ውስጥ ማትስ ሰባተኛ የሚለውን እመርጠዋለሁኝ። ከዛም ይለኛል ኢምፖርቲንግ አድ ማትስ ሰቨን ዩኒት ዋን ፒኬጂ ቱ ኮሌክሽን ዲስ ሜይ ቴክ ሎንግ ታይም አድ ብለዋለሁ። አድ ከዛ በኋላ ኢምፖርት እዚህ ጋር ኢምፖርት እንጫናለሁ። ኢምፖርት ብዬ ከዛ እዚህ ጋር አርባም ወደ ባክ ስመልሳት ይኸው እንደምታዩት የግሬድ ሰቨን ዩኒት ዋን ፓኬጅ ዳውንሎድ ተደርጓል ማለት ነው። በተጨማሪ ዩኒቱንም ዩኒት ስሪም በእንደዚሁ አይነት ማውረድ ይቻላል ማለት ነው። ዩኒት ዋንን ከፍተ ምናይ ለምሳሌ ሴክሽን ዋን ላይ ኢንትሮዳክሽን ቱ ሴትስ አለ። ኢንትሮዳክሽን ቱ ሴትስ እንከፍትና ማጥናት እንጀምራለን ማለት ነው። ዋት ኢዝ ሴት ኢን ማቴማቲክስ? ሴት ኢዝ ኮሌክሽን ኦፍ ዌል ዲፋይንድ ኦብጀክትስ። ከዛ እዚህ ስር ሾው አንሰር የሚላለ ሾው አንሰር ነው አለው። ሴት ኢዝ ኮሌክሽን ኦፍ ዌል ዲፋይንድ ኦብጀክትስ። አሁን ቅድም ፕሬዘንቴሽን ላይ ቅድም እንዳያችሁት አንኪ አንዱ ጥቅሙ ምንድን ነው? ጥያቄዎችን ይጠይቀናል፣ ከዛ መልስም እዛው ያሳየናል። ነገር ግን ከዚህ በተጨማሪ ትልቁ ጥቅሙ የአንኪ ምንድን ነው? እነዚህን ጥያቄዎች ከተጠየቅን በኋላ መመለስ ከቻልን ወይንም ካልቻልን በአራት ከፍሎ ማስቀመጥ እንችላለን ማለት ነው። በቀላሉ መመለስ ከቻልን ኢዚ ኢዚ፣ ከስር እንደምታዩት አጌን፣ ሃርድ፣ ጉድ ኤንድ ኢዚ የሚሉ በተኖች አሉ። ጥያቄው መመለስ ከቻልን ኢዚ እንለዋለን። ኢዚ ስንለው ከአራት ቀን በኋላ ደግሞ ያሳየናል። ጥያቄውን መመለስ ትንሽ ካቃተን ወይንም አመላለሳችን ትንሽ ዘግይተን የመለስን ከሆነ ጉድ ማለት እንችላለን። ዳት ሚንስ
ጥያቄውን መልሶ ከ10 ደቂቃ በኋላ መልሶ ያመጣልናል። ስፔስ ሪፒቲሽን ማለት ይሄ ነው። ይሄ ስፔስ ሪፒቲሽን የሚጠቅመው ምንድን ነው? ጥያቄውን መልሰን ይሄ የምናጠናውን ነገር መልሰን ከእንደገና ከ10 ደቂቃ በኋላ ስንደግሞ አይምሯችን ውስጥ ተቀርጾ ይቀራል ማለት ነው። ከበድ ያለ መመለስ ካቃተን ደግሞ ሃርድ እንለዋለን። ሃርድ ብለን ስናልፈው ከ6 ደቂቃ በኋላ መልሶ ያመጣልናል ማለት ነው። መመለስ ካልቻል ለምሳሌ ጥያቄውን አይተን መመለስ ካልቻል አጌን እንለዋለን። አጌን ስንለው አፍተር 1 ሚኒት መልሶ ያመጣልናል። አሁን ለምሳሌ ጉድ እንበለው። የሚቀጥለው ጥያቄ What are the individual objects in a set code? Members or elements? So show answer እንደዋለን። The individual objects in a set are called members or elements. So ቀላል ከሆነ easy እንደዋለን፣ ከባድ ከሆነ hard ወይንም again እንደዋለን ወይንም good እንደዋለን። ግን ብዙ ጊዜ good እያሉ ማሳለፍ ጥያቄዎቹን ተመልሰን ለማየት ያስችለናል ማለት ነው። What symbols are used to enclose the members of a set? Braces. So the braces are used to involve the members, enclose the members of a set. So በእንደዚህ አይነት አንኪ ድሮይድ በፍላሽ ካርድ በእንደዚህ አይነት ፍላሽ ካርዶች ትምህርታችን እንድናጠና ይረዳናል። ማጥናት ብቻ ሳይሆን በስፔስ ሪፒቲሽን ደግሞ እየደጋገመ እያመጣ እንዳንረሳው ያጠናው ነገር እንዳንረሳው አይምሯችን ውስጥ ተቀርጾ እንዲቀር ይረዳናል ማለት ነው።